حبيبي يا صيني والناس مساها بهاجريك وشلرتا يا حبيبي. حبيبي تعال تعال نتلا مدام ريديك تلت بيتم مدام ريديك يا فرسو يا قناة يا نسو عطي قراقر نو تولي ملسو قراقر ريتشال عيسي رابا قدا رومي عاسي شاقر حبيبي ميلون سرا بشيزات امتو استنا سوات لمجمرا يكسي قلبا موتا እንደዚህ ማይክ ጂ በቴሌቪዥን ብቻ መታየት ነበር ልጆኝ ያስበይ ነበር ወደውጭ ስትወጣ ያው ያጠናም ተሰራቸዋል ህንድኛ አጥተ ተሰራለ አረብኛም ተሰራለ ተለያየ ቋንቋዎችን ያዳብርክ ስለምትሄድ ለዚህ ደረጃ ተሻሉ ሀቢቢ ታልታኒትለም መዳም ሬዲክ ተለት ቤትም መዳም ሬዲክ ተለት ቤትም አነዘም ፒሽሎኒልህም ያ ሀቢቢ ሀቢቢ ታልታኒትለም መዳም ሬዲክ ተለት ቤትም መዳም ሬዲክ ተለት ቤትም በአማርኛ ዘፈን አይደለም ታውቁት ሀቢቢ ዱባይ ሄጄ ነው አንድ መሐመድ የሚባል ሱዳኒ በካሴት ሰጠኝ የሱዳን ዘፈንና ምን ትርጉሙን አላውቀውም ትክክል ነው የዘፈንኩት አባባሉንም አላውቀውም እዛ ስዘፍነው ብቻ አሪፍ ነበር ዱባይ አልፔትራ ሆቴል ሲሰራ ከዛ እዚህ ስመጣ አልበም ውስጥ አስገባሁት ሰው በጣም ተገርሞ ነው አቀባበሉ የነበረው ሀቢቢ የምሽት ክለብ ነበረኝ በቃ የሱዳን ቤት ነው የሚመስለው ቤት ድረስ ይመጣሉ ሱዳኖች እንደውም ይህን ቀለበት እንደውም አንድ ሱዳን አሶሲሽን ለመችን ይህንን ሱዳንም ሰላም ሆኖ ኢትዮጵያም ሰላም ሆኖ በኮንሰርት ከሱዳን ህዝቦች ጋር ብገናኝ ምኞቴ የመጀመሪያው ይሄ ነው ሹክራን እንላለሁ የሱዳን ህዝቦችን በሙሉ ሰላም ጤና መኛል ሀቢቢ ልመነገ ወቱፋ ሀቢቢ ያስል ወናስ ሙሳ ሀቢቢ ያስል ወናስ ሙሳ ባጅሬ ካሸለርታ ያ ሀቢቢ